አማራ ክልል ሰላሙ ባስተማማኝ ሁኔታ ተረጋግጦ የልማት ስራዎች በተሳበላቸው ስኬት ተጠናቀው ክልሉ በርገት ወደፊት እንዲገሰግስ ከሚያደርጉት ተቋማት መካከል አንዱ የአማራ ክልል ፖሊስ ኮሌጅ ነው። ፖሊስ ኮሌጁ በብቃት አሰልጥኖ ወደ ስራ የሚያሰማራቸው የፖሊስ አባላት በሚፈጽሟቸው ሰላምንና ህግን የማስከበር ስራዎች ምክንያት አማራ ክልል ለስራና ለመኖር የሚመርጡት አካባቢ እንዲሆን አስችሎታል። በፖሊስ ሳይንስ የበለጸገና በአካል ብቃቱ ብቁ የሆነ የጸጥታ ኃይልን በማፍራት የዜጎች ደህንነት እንዲጠበቅ በየአካባቢው የማህበረሰብ አቀፍ ፖሊስ አገልግሎትን ተደራሽ ከሚያደርጉት መደበኛ ፖሊሶች በተጨማሪ አማራ ክልል የተደራጀ ጥቃትን መክቶ የሚያስቀር እንደ ልዩ ኃይልና አርማ ብተና ፖሊሶችን አሰልጥኖ ብቁ በማድረግ በኩል የአማራ ክልል ፖሊስ ኮሌጅ በትኩረት እየሰራ ነው። በፖሊስ ተቋም ውስጥ ብቃት ያለው አመራር እንዲኖርና ፖሊስ ለህብረተሰቡ የሚሰጠውን አገልግሎት የተቀላጠፈና ውጤታማ እንዲሆን ፖሊስ ኮሌጅ አቅሙን በማጎልበት ከሰርቲፊኬት እስከ ዲፕሎማ ድረስ የማስተማር ተግባሩን አጠናክሯል። በመደበኛ ደረጃ በሙያ ደረጃ የምናሰለጥናቸው ሰልጣኞች ተመርቀው ከወጡ በኋላ በተለይ የክልሉን ሰላምና ጸጥታ ከማስከበር አንጻር በጣም ከፍተኛ ኃላፊነት እየተወጡ እንደሆነ እናውቃለን። ለምሳሌ ልዩ ኃይልን ማየት እንችላለን። እንግዲህ በርካታ የልዩ ኃይል አባላቶቻችን ናቸው ባሳለፍናቸው ሁሉና ዘመቻዎች መስዋዕትነትን በመክፈል አሸባሪው ታይዞ የነበሩ የክልላችን የዞናችን ከተሞችን ወረዳዎችን ነጻ ማውጣት ችለዋል። ይሄ አንዱ የዚህ የስልጠናችን ውጤት ነው። ከሙያ አንጻርም እንደዚሁ የተፈጸሙ ወንጀሎችን መርምሮ ለህግ ከማቅረብ የትራፊክ ፍሰቱ ሰላማዊ እንዲሆን ከማድረግ አንጻር የተደበቁ ልዩ ልዩ ችግሮችን ለይቶ ለህግ ከማቅረብ አንጻር በጣም ከፍተኛ ኃላፊነት እየተወጡ ነው። የማህበረሰቡን ሰላምና ጸጥታ በማረጋገጥ በቅርብ አገልግሎት በመስጠት ረገድ በተለይ ኮሚኒቲ ፖሊሲንግ እጅግ በጣም ከፍተኛ ውጤት ያመጣ ነው። በክልላችን ብቻም ሳይሆን በሀገራችን አጠቃላይ በሁሉም መልክዓ ምድር ተንቀሳቅሰው ግዳጃቸው መፈጸም የሚያስችላቸውን እስኪል ይዘው ነው የሚወጡት። ይህ እስኪል አንደኛ መሰረታዊ የሚባሉ በተለይም ለፖሊሱ አስፈላጊ የሚሆኑ ስልጠናዎች የምንላቸው የመጀመሪያ ከአካል ብቃት አንጻር ነው። አካል ብቃት አንደኛ ወጦ ወርዶ መስራት የሚያስችለውን ብርታት፣ በተመሳሳይም ደግሞ ፍጥነት፣ እንደዚሁም ደግሞ ስፒድ እና እነዚህ በተለይም ከቅልጥፍና ጋር ተያይዞ ያሉትን አቅም አካብቶ ነው የሚወጣው እና ይህንን በተለያዩ ግዳጆች ቦታ ላይ ሲሰማራ የሚጠበቅበትን ማንኛውንም ተልእኮ መፈጸም የሚያስችለውን አቅም ይዞ ነው የሚወጣው ከአካል ብቃት አንጻር። ሌላው በተለይ ከጦር መሳሪያ አጠቃቀም አንጻር ነው። ወቅቱ የሚጠይቀውን በተለይም ከዚህ ከነፍስ ወከፍና ከቡድን መሳሪያ አንጻር በቂ የሆነ ግንዛቤ ኖሮት ማንኛውንም ዘመኑ የሚጠይቀውን ቴክኖሎጂና መሳሪያ በቀላሉ ተጠቅሞ ጠላትን መምታት ወይም ደግሞ መደምሰስ የሚያስችለውን ቁመና ይዞ ነው የሚወጣውና በዚህ በኩል በቂ ግንዛቤና ተግባር ላይ የተመሰረተ ስልጠና ተሰጥቷቸው ነው የሚወጡት። በሶስተኛ ደረጃ ስልት ነው። በተለይም እንደኛ ሀገር ተጨባጭ ሁኔታ ኢንቫይሮንመንቱ የተለያየ ኢንቫይሮንመንት ላይ ቢሰማራ ውጣ ውረድ ያለበት ቦታ ይኖራል። ዳገት ቁልቁለትን ወርዶ መስራት የሚያስችለውን እዛ ላይ ደግሞ የሚፈለገውን ግብ መምታት የሚያስችለውን ስልት በቀላሉ እና በአጭር ጊዜ ውስጥ ጠላትን መደምሰስ የሚያስችለውን ቁመና እንዲላበስ ከማድረግ አንጻር ስልትንም አጠቃሉ አውቆ ነው የሚወጣው። በወንጀል መከላከል ላይ የተሰማሩ የፖሊስ አባሎቻችን እስከ ቅርብ ጊዜ እንደምታውቁት በኮሚኒቲ ፖሊሲንግ አፈጻጸም እጅግ በጣም የተሻለ ደረጃ ላይ የነበሩ ልጆች አሉ። ከህዝቡ ጋር አብረው የሚሰሩ የሚወጡ የሚወርዱ የህዝቡን ችግር ለመፍታት እንቅልፍ የሌላቸው የአካባቢውን ችግር መሰረት አድርገው እዛው በሚፈጠር መፍትሄ የሚሰጡ ይሄ ችግር ከተፈጠረ በኋላ ማንም የፖሊስ አባል ችግሮቹ በተወሰነ ደረጃ እንዳሉ ሆነው በአብዛኛው በግንባርም በደጀንም ከአካባቢው ህዝብ ጋር ከአካባቢው ወጣት ጋር ከአካባቢው ሚኒሻና በአግባቡ ከተደራጀው እና ተቆርቋሪነት ካለው አካል ጋር የፋኖ አባላትም ጭምር ጋር በመቀናጀት በግንባር በደጀንነት እውነት ለመናገር አኩሪ የሆኑ ስራዎች ተሰርተዋል። እነዚህ መደበኛ ፖሊስ ላይ የተሰማሩ የፖሊስ አባላት መላ ሰራተኞች አብረው ከሌላ የጸጥታ ኃይል ጋር ባይሳተፍ አሁን የተገኘው ውጤት በአንጻራዊነት የተገኘው
ሰላም የተገኘው መረጋጋት ይመጣል ተብሎ አይታሰብም። እዚያ ባሻገር የአድማ መከላከል ፖሊሳችንን በመናይበት ጊዜ እነት ለመናገር አንዳንዴ ተዋጊ ሆኖ በመግባት ሁለተኛ በደጀንነት ሶስተኛ በከተማም ሆነ በገጠር አካባቢ የሚፈጠሩ ችግሮችን ቀድሞ በመدرس ፈጥኖ በመدرس በማረጋጋት በመቆጣጠር የሚሰራቸው ስራዎች እኔ በእጅጉ መደነቅ ያለበት ነው ብዬ ነው ማስበው። አማራራቋያ ያው ፖሊስ ከዚህም በፊት በሰርቲፊኬት ደረጃ በዲፕሎማ ደረጃ እና በመካከለኛ አማራር ፖሊስ አማራር ደረጃ ስልጣናዎችን ሲሰጥ ቆይቷል። ዲፕሎማ ፕሮግራም ሶስተኛ ዙር ዲፕሎማ ፕሮግራም አጠናቀን አሁን ቀጣይ ዝግጅት ላይ ያለነው አራተኛ ዙር ለመቀበል በተመሳሳይ ሰርቲፊኬትም ዘጠነኛ ዙር መደበኛ ሰርቲፊኬት ስልጣና ሰጥተን አሁን ቀጣይ አስረኛ ዙር ለመቀበል ዝግጅት ላይ ያለነው የስልጣና ፕሮግራሙን በማሳደግ የዲግሪ ፕሮግራም በወንጀል መከላከል ለመጀመር የስራተ ትምህርት ቀረጻዎች ተጠናቀው አጠቃላይ ሞጁሎች ተዘጋጅተዋል። በዚህ ረገድ አሁን የክልሉን በጀት ተፈቅዶ ስራ እንድንቀጥል መፈቀዱን ብቻ ነው በመጠባበቅ ያለ ነው። የልዩ ኃይል ራሱን ችሎ ተደራጅቷል በኮሚሽን ስር። ከዚያ አቋያ ያመራር ክፍተቶችን ለይቶ እነሱ በሚሰጡት በሚመለምሉት መሰረት ልክ የልዩ ኃይሉን አፈጻጸምና ተልእኮን መሰረት ያደረገ ዶክመንት ነው የሚዘጋጀው ከሌላው የተለየ ማለት ነው። ምክንያቱም አጠቃላይ የልዩ ኃይል ስንል ተልእኮ ዋናው ምንድነው? ጸጥታ የተደራጁ ወንጀለኞችን አካባቢው ላይ እንዳይንቀሳቀሱ ማህበረ ስጋት እንዳይሆኑ ከማድረግ አቋያ ሌላው ወራሪ ጣላትም ካለ በተመሳሳይ ይሄን የተመሳሰሉትን ስራዎችን የሚሰራ በመሆኑ የቡድን መሳሪያዎች ጭምር ስልጣን እየሰጠን ለወደፊቱ ከዚህ በላይ የተሻለ አስተዋጽኦ እንዲያበረክት ከማድረግ አቋያ በልዩ ኃይል ፖሊስ ውስጥ ያለውን አመራር ከማፍቃት አቋያ እስከ ቦታቸው ባሉበት ግንባር ድረስም ሂደን በአካል ስራ ላይ ስልጣና ሰጥተን ለማፍቃት ኮሌጁ ከፍተኛ ተነሳሽነትና እንትን ስሜት ያለው ከመሆኑ ጋር ተያይዞ እነዚህን ፕሮግራሞች እቅድ አካል አድርገን የተንቀሳቀስን ያለንበት የአማራ ክልል ፖሊስ ኮሌጅ ከእለት እለት የማሰልጠንና የማስተማር አቅሙን በማሳደግ ከዚህ በፊት በኢትዮጵያ ፖሊስ ዩኒቨርሲቲ ብቻ ይሰጡ የነበሩ ተጨማሪ የፖሊስ ሙያዎችን በማሰልጠን ልዩ ሙያተኞችን አፍርቶ ለክልሉ አበርክቷል። በዚህም ይጓተቱ የነበሩ የሥራ ላይ ችግሮችን በማስወገድ አማራ ክልል በማንኛውም ፖሊሳዊ ሥራ ራሱን እንዲችል አስችሎታል። ታዲያ ለዚህም ሰልጣኞች በሰለጠኑበት ፖሊሳዊና ልዩ ልዩ ሙያዎች ውጤት እንዲያስመዘግቡ የህብረተሰቡ ያመራሩም ድጋፍ እንደሚያስፈልግ ተጠቁሟል። ለሚከሰቱ ወንጀሎች ያው ምርመራ በማጣራት አጥፊዎችን ለህግ ማቅረብ ያስፈልጋል። ከዚህ አንጻር ምርመራ አለ። ምርመራ በሁለት መንገድ ነው የሚሰጠው፣ በታክቲክ ምርመራና በቴክኒክ ምርመራ ወይም የፎረንሲክ ሳይንስ የምንለው ነው። ስለዚህ አንድ ፕሮግራም ይሄ ነው። ሌላኛው የወንጀል መረጃና ክትትል ባለሙያዎች ስልጠና ይሰጣል። እንግዲህ ወንጀል በመረጃ ላይ ተመስርቶ ነው ወንጀል መከላከል የሚቻለው ወይም አጥፊዎችን ለህግ ማቅረብ የሚቻለው። ከዚህ አንጻር ክትትል የሚሰሩ ወይም በክትትል ሙያ የሚሰለጥኑ ዘጣኞችን እናሰለጥናለን፣ ከዚህ ዘርፍ አንጻር ማለት ነው። በሌላ በኩል የቪአይፒ ወይም ከፍተኛ ባለስልጣናት ወይም የከፍተኛ ሰዎች ወይም ታዋቂ ሰዎች መከላከል ስልጠናም ይሰጣል፣ ወይም ቪአይፒ የምንለው ባጭሩ የስልጠናም ይሰጣል። በተጨማሪም የመንገድ ላይ ትራፊክ ቁጥጥር ሙያ ነው። ስለዚህ ከዚህ ሙያ አንጻርም የመንገድ ላይ ትራፊክ ቁጥጥርን የሚሰሩ ባለሙያዎች እናሰለጥናለን። ከዚህም በተጨማሪ የሞተረኛ ትራፊክ ባለሙያዎችም በዚህ መምሪያ ወይም በዚህ ኢንስቲትዩት የሚሰጥ ስልጠና ነው። እነዚህ እንግዲህ የገለጽኳቸው በዚህ መምሪያ የሚሰጡ ስልጠናዎች ናቸው። እነዚህ ስልጠናዎች ሲሰጡ እንግዲህ ቅድም እንደተባለው ከመደበኛ ሰልጥኖ ከወጣው በኋላ እንደገና ለሙያ ወይም ለነዚህ በእነዚህ ሙያዎች የሚያሟሉ የራሱ ሁሉችም የራሳቸው ስርዓተ ትምህርት አላቸው። በስርዓተ ትምህርቱ መሰረት ተመልምሎ ከገባ በኋላ በየፕሮግራሙ እንደየስርዓተ ትምህርቶቹ እና እንደየኮርሶቹ ባህሪ በተቀረጸ ስርዓተ ትምህርትና ሞጁሎች መሰረት የተግባር የሚያስፈልጋቸው የተግባር፣ የቲዮሪ የሚያስፈልጋቸው የቲዮሪ፣ ሁሉችም ተቀናጅተው ስልጠናዎች ይሰጣሉ። ስልጠናዎች ተሰጥተው ከተጠናቀቁ በኋላ ለክልሉ እናስረክባለን ማለት ነው። ስለዚህ የሚሰጡ ፕሮግራሞች በጥቅሉ እነዚህ ናቸው። ከዚህ በፊት በጣም በፌዴራል ደረጃ ረጅም ጊዜ የፈጀ የነበረን ፕሮሰስን ባጭር
እዚሁ እንዲሰራ የተደረገበት ሁኔታ ለዚህ ባለሙያዎችን እያፈራን ያለንበት ሁኔታ አለ። ሁለተኛ ስልጠናዎቻችንም ቢሆን በየጊዜው ማደግ አለባቸው። የስልጠና ስርዓት ትምህርቶቻችን ሞጁሎቻችን መከለስ አለብን። ይሄንን ከወቅቱ አንጻር በየጊዜው የመከለስ ስራዎች ይሰራሉ። ፕሮግራም እየወጡ እየተተቹ ኮሚቴ እየተቋቋመላቸው እዚህ በፊት የተሰጡ ስልጠናዎች ላይ የነበሩ ችግሮች እየታዩ ከወቅቱ አንጻር እየታዩ እየተገመገሙ ሞጁሎችን የማሻሻል ካሪኩለሞችን የማሻሻል ስራ እየተሰራ ነው። ይህን እየሰራን ደግሞ በተቻለ መጠን ስልጠናዎቻችን የተሻለ ዘመናዊና ከወቅቱ ጋር አብረው ሊሄዱ በሚችሉበት መንገድ ስልጠና ለመስጠት ዝግጅት እያደረግን ነው። በፌዴራል ፖሊስ ብቻ የሚሰጡ አሁንም ድረስ የአማራ ክልል ፖሊስ ኮሌጅ የማይሰጣቸው ልዩ ልዩ ሙያዎች አሉ። ቅድም እንዳልኩት ለምሳሌ የፈረሰኛ ፖሊስ ስልጠና አንሰጥም። የፖሊስ ውሻ የሚባለው ወይም የሰለጠኑ መረጃን በማፈንፈን ረገድ አስተዋጽኦ የሚያበረክቱ የፖሊስ ውሻ የሚባል አለ። እሱን በተመለከተ ስልጠና አንሰጥም እና ከሳይበር ጋር ተያይዞም ያሉትን በተመለከተ ከሌሎች ኮርሶች ጋር ካልሆነ በስተቀር በራሱ ፕሮግራም የሚሰጥ አይደለም። ስለዚህ በቀጣይ ኮሌጁ የራሱን የሰው ኃይል አቅም በማሳደግ እና ስርዓተ ትምህርቶችን በመቅረጽ እነዚህ አዳዲስ እና ለፖሊስ የሚያስፈልጉ ተጨማሪ ሙያዎችን የምንሰጥበት ሁኔታ ይኖራል ብለን እናቅዳለን። ይሄ ኮሌጅ አሰልጥኖ የሚያወጣቸው በተለያየ ደረጃ ያሉ በሙያም ሆነ በመደበኛ ፖሊስ በልዩ ኃይልም ሆነ በአድማ መከላከል ፖሊስ ላይ ሰልጥነው የሚወጡ አባላት ላይ ወደ ስራ ሲሰማሩ አመራሩ መደገፍ መቻል አለበት። እነዚህ አባላት በተለይ ምልምል ፖሊሶች ተመርቀው ሲወጡ አዲሶች ናቸው፣ ያልተጻፈበት ወረቀት ናቸውና እንደሄዱ ከነባሩ ጋራ የማዋሃድ ከነባሩ ጋራ የማላመድ አጠቃላይ በስራ ሂደት ላይ የሚያጋጥማቸው ችግር ምንድነው፣ ምን ሊገጥማቸው ይችላል፣ ምን ልናገዛቸው ይገባል የሚለውን ተገኝቶ የማላመድ ስራ የማወያየት ስራ መስራት አለበትና አንዳንዴ ተመርቆ ከወጡ በኋላ ዝም ብለው ራቅ ያለ ቦታ ላይ ይሄዱና ተመልሰው የመሰላቸት የማማረር ነገር ይመጣልና አመራሩ መደግፍ አለበት። በተግባር አፈጻጸሙ የተሻለ መከታ ሊሆን የሚችል ኃይል በአካልም በአእምሮም በስነምግባሩም ማውጣት ከመሆኑ ጋር ተያይዞ ይሄ ኃይል በሚወጣበት ሰዓት አንደኛ የአካባቢው ማህበረሰብ በሚሰማራበት ቦታ ድጋፉም መለየት የለበትም። የሚታዩትንም እያንዳንዱ ክፍተቶች ለተቋሙ ፊድባክ በመስጠት የበለጠ ያ ጉድለትና ክፍተት እንዲሞላ ከማድረግ አንጻር ተቀራርቦ መስራት እንዳለበት ማሳሰብ ፈልጋለሁ። በክልላችን ብቻም ሳይሆን በሀገራችን አጠቃላይ በሁሉም መልክዓ ምድር ተንቀሳቅሰው ግዳጃቸውን መፈጸም የሚያስችላቸውን እስኪል ይዘው ነው የሚወጡት። ይህ እስኪል አንደኛ መሰረታዊ የሚባሉ በተለይም ለፖሊሱ አስፈላጊ የሚሆኑ ስልጠናዎች ምንላቸው፣ የመጀመሪያ ከአካል ብቃት አንጻር ነው። አካል ብቃት አንደኛ ወጦ ወርዶ መስራት የሚያስችለውን ብርታት፣ በተመሳሳይም ደግሞ ፍጥነት፣ እንደዚሁም ደግሞ ስፒድ እና እነዚህ በተለይም ከቅልጥፍና ጋር ተያይዞ ያሉትን አቅም አካብቶ ነው የሚወጣውና ይህንን በተለያዩ ግዳጆች ቦታ ላይ ሲሰማራ የሚጠበቅበትን ማንኛውንም ተልእኮ መፈጸም የሚያስችለውን አቅም ይዞ ነው የሚወጣው ከአካል ብቃት አንጻር። ሌላው በተለይ ከጦር መሳሪያ አጠቃቀም አንጻር ነው። ወቅቱ የሚጠይቀውን በተለይም ከዚህ ከነፍስ ወከፍና ከቡድን መሳሪያ አንጻር በቂ የሆነ ግንዛቤ ኖሮት ማንኛውንም ዘመኑ የሚጠይቀውን ቴክኖሎጂና መሳሪያ በቀላሉ ተጠቅሞ ጠላትን መምታት ወይም ደግሞ መደምሰስ የሚያስችለውን ቁመና ይዞ ነው የሚወጣውና በዚህ በኩል በቂ ግንዛቤና ተግባር ላይ የተመሰረተ ስልጠና ተሰጥቷቸው ነው የሚወጡት። በሶስተኛ ደረጃ ስልት ነው። በተለይም እንደኛ ሀገር ተጨባጭ ሁኔታ ኢንቫይሮንመንቱ የተለያየ ኢንቫይሮንመንት ላይ ቢሰማራ ውጣ ውረድ ያለበት ቦታ ይኖራል። ዳገት ቁልቁለትን ወርዶ መስራት የሚያስችለውን እዛ ላይ ደግሞ የሚፈለገውን ግብ መምታት የሚያስችለውን ስልት በቀላሉ እና በአጭር ጊዜ ውስጥ ጠላትን መደምሰስ የሚያስችለውን ቁመና እንዲላበስ ከማድረግ አንጻር ስልትንም አጠቃሉ አውቆ ነው የሚወጣው። እኛ አሰልጥነን ካወጣን በኋላ ምናልባትም የመስክ ጉብኝት ልናደርግ እንችል ይሆናል። ነገር ግን የዕለት ከዕለት ክትትልና እገዛ ማድረግ የሚችለው እዛው በቅርብ ያለ አመራር ነው። ስለዚህ በቅርብ ያለ አመራር ደግሞ
የሚያስፈልጋቸውን ነገሮች በማሟላት ረገድ እንግዲህ ለሰዎቹ አይደለም ለተቋሙ ወይም ለሚሰሩ ስራ የሚያስፈልጋቸው ነገሮች ይኖራሉና እነሱን ግባቶች እንዲሟሉ በማድረግ የሚገባቸውን ነገር በማሟላት ጭምር እገዛ ማድረግ መቻል አለበት። ይሄን ችግር ያለባቸውም ካሉ እየገመገሙ እያስተካከሉ ያረሙ እያስተማሩ ያበቁ ተገቢውን አገልግሎት መስጠት መቻል አለባቸውና በዚህ ረገድ የሁላችንም ድርሻ ነው። የሁሉም ድርሻ እንጂ አንድ ወገን ብቻ እኛ ስልጣን መልቀቅ ብቻ አይደለም እዛም ያለው እሱ ብቻ የሚወጣው አይደለምና የጋራ ርብርብን የሚጠይቅ ነው የሚሆነውና በዚህ ረገድ በጋራ እንሰራለን በያስባለሁ። በተለያዩ የትምህርት መስኮች የተማሩ ዲግሪና ዲፕሎማ ያያዙ ወጣቶችን ፖሊስ ኮሌጅ ተቀብሎ በአመራርነት ያሰለጠናቸው ይገኛል። ይህ ልዩ የአመራርነት ስልጠና መሰጠቱ ደግሞ የአማራ ክልል ፖሊስ የሚሰጠውን አገልግሎት ለማሳደግ እንደሚያስችለው ተገልጿል። በየዩኒቨርሲቲዎች የተሻለ ነጥብ ያላቸው እና የተመረቁ አሁን በየአካባቢያቸው በሚኖሩበት ሁኔታ የተሻለ ስነ ምግባር እና ምስጉን የሆኑ ምርጥ ወጣቶች በልዩ ሰርተፊኬት እጩ መኮንንነት እንዲገቡ አድርገናል። ዲፓርትመንቶች በተለየ ሁኔታ ለምሳሌ ICT እጅግ በጣም ወሳኝ ነው ለኛ ተቋም እንዳጠቃላይ ለፖሊስ ተቋም። የፖሊስ ተቋም በቴክኖሎጂ ካልታገዘ አሁን ከዚህ በፊት በሚሰራው መንገድ ስራዎችን ይሰራል ተብሎ አይታሰብም። የኢንፎርሜሽን ሲስተም፣ ሲቪል ኢንጂነሪንግ የሚባሉት ኤሌክትሪካል ኢንጂነሪንግ፣ ፖሊስ ሁሉን አቀፍ ነው። ህንጻ በሚገነባበት ጊዜ ሲቪል ኢንጂነሪንግ፣ ኤሌክትሪካል ኢንጂነሪንግ ፍለጋ መዞር የለበትም። ጋራጅ አለው። ጋራጅ ላይ ሊሰራ የሚችል ኤሌክትሪካል ኢንጂነሪንግ፣ መካኒካል ኢንጂነሪንግ፣ ከዚያም ጋር ተያያዥነት ያላቸው የትምህርት መስኮች፣ ማኔጅመንት አሁን ባለው ሁኔታ ብቻ ዘመናዊ አሰራሩን ተከትሎ መሄድ መቻል አለበት። ሶሺዮሎጂስቶች ያስፈልጉታል፣ ሳይኮሎጂስቶች ያስፈልጉታል፣ ክሪሚኖሎጂስቶች ያስፈልጉታል። እነዚህን ሙያዎች ባካተተ መንገድ በተለየ ሁኔታ በፕሮፌሽናቸው ከተመረቁ በኋላ በፕሮፌሽናቸው ተቋሙን ሊያገለግሉ የሚችሉ ነገር ግን በፖሊስ ሳይንስ ደግሞ የላቀ እውቀት እንዲኖራቸው በማድረግ ፖሊስ ሳይንሱን ብቻ ስልጠና የአንድ ዓመት ለመስጠት እንግዲህ ገብተው ኦልሬዲ ስልጠና የሚጀምርበት ሁኔታ እየተመቻቸ ይሄ አሁንም ይሄ እንደ ፓይለት እንትን ተወስዶ ቀጣይነት እንዲኖረው ተደርጎ መሰራት ያለበት ጉዳይ ነው ብሎ ያምናል ኮሌጁ። የአማራ ክልል ፖሊስ ኮሌጅ በመሰረታዊ ፖሊስና ልዩ ልዩ ሙያዎች እንዲሁም የአመራርነት ስልጠናዎችን በተግባር ላይ ውጤታቸውን ክትትል ያደርጋል። በየአካባቢው የሚያገኛቸው የስራ ላይ ጠንካራና ደካማ ጎኖች ደግሞ ለመማር ማስተማር ሂደቱ ማጠናከር ሚናቸው ጉልህ ነው። የማሰልጠንና የማስተማር አቅሙን ለማሳደግ ለማጎልበት ደግሞ ካቻ ተቋማት ጋር ቅንጅታዊ ስራን በመስራት ላይ ይገኛል። በፖሊሳዊ ሳይንስ የዲግሪ ፕሮግራምም ለመጀመር ዝግጅቱን አጠናቋል። ማሰልጠን ብቻ አይደለም የኮሌጁ ተግባር፣ አሰልጥኖ ማስመረቅ ብቻ አይደለም። ከወጡ በኋላ ያሰለጠናቸው ሰልጣኞች ምን ላይ ናቸው፣ በምን ደረጃ ላይ ይገኛሉ የሚለውን ነገር ለማጥናት ጥረት ይደረጋል። ከቅርብ ጊዜ ወዲህ በተለይ ከዚህ ከወቅታዊ ሁኔታ አንጻር የተወሰነ መጓተት ቢኖርም ለምሳሌ ከዚህ በፊት የወጡ የ30ኛ ዙር ሰልጣኞችን ተመርቀው ከኮሌጅ ከወጡ በኋላ በየዞኑ የፖሊስ መምህራንን አካል ብቃት አሰልጣኞችን በመመደብ በመላክ አጠቃላይ ያለባቸውን ሁኔታ በጥንካሬ በድክመት ያለውን ችግር ለመለየት ጥረት ይደረጋል። ከሱ እየተነሳ ስርዓተ ትምህርቶቻችንን በዛው መንገድ ሞጁሎቻችንንም የማሻሻል የማዘጋጀት ስራዎችም ይደረጋሉ። በተለይ ተቋሙ የመጀመሪያ ስራ የሚያደርገው ማጥናት ነው። በክፍሉ በተለያዩ አካባቢዎች ያለውን ጋፕ መለየት ነው የሚሆነው። የመጀመሪያው የራሱን አሰልጣኞች ነው። በራሱ የራሱን አሰልጣኞች ወቅቱ የሚጠይቀውን ስልጠና ይዘው እንዲሄዱ ከማድረግ አንጻር የአቅም ማጎልበት ስልጠናዎችን በየጊዜው እየከለሰ ስልጠናዎችንም እየሰጠ ነው የሚገኘው። በተመሳሳይም ከሌላው ተቋማት አንጻር አንደኛ በጋራ የጸጥታውን ስራው የጋራ ከመሆኑ ጋር ተያይዞ ሌሎች ተቋማት ላይም በተመሳሳይ የተሻለ አፈጻጸም እንዲኖር ከማድረግ አንጻር በአቅራቢያው ያሉ የጸጥታ ኃይሎች ጋር ተገባብተን ተገናኝተን እና በተመሳሳይም የነሱን ጋፕ ሊሞላ የሚችለውን የስልጠና ሁኔታ ለይተን በአካል ብቃትና በአእምሮ የተሻለ አፈጻጸም ኖሯቸው እንዲወጡ ከማድረግ አንጻር እየሰራን ነው የምንገኘው። የተሻለ ቤንችማርክ አለበት የተባለውን ሁሉ እየተንቀሳቀስን እየሰራን ነው የምንገኘው። የመጀመሪያው መረጃዎችን መለዋወጥ ነው። ወቅቱ የሚጠይቀው ከጸጥታ ስጋት አንጻር ምን አለ የሚለውን አንደኛ እርስ በርስ በቀላሉ መማማር የምንችልበትን መረጃ እንለዋወጣለን። ተሞክሮውንም በአካባቢው ደግሞ በአቅራቢያው ሄደን እየወሰር
እርስ በርስ የኛ ላይ ያለውን የተሻለ አፈጻጸም ወደዛ የነሱን ደግሞ ወደኛ በማምጣት እየሰራን ነው የምንገኘውና ጠንካራ የሆነ ትስስር ነው ያለን። በፌደራል ደረጃ አሁን እየወጣ ያለው ዶክትሪን ገዢ እንዲሆን ከማድረግ አኳያ ፖሊስ ዩኒቨርሲቲ ስታንዳርድ የጠበቀ ስልጠና በክልሎች መካከል ልዩነት መፈጠር የለበትም የሚል አቋም ስላለው ለዚህ ተገዢ ነን ከኛ አንጻር። ከዚህም አኳያ የፖሊስ ዩኒቨርሲቲውን አቅጣጫም እንጠብቃለን። መደጋገፍ ያስፈልጋል። አመራር ብቃት በሁለንተናዊ ስራዎች ለመስራት ኮሌጁ ብቻ አይደለም የሚጠበቀው፣ መንግስትም በበጀት ከደገፈን፣ ፖሊስ ኮሚሽንም በተለያዩ ድጋፎች ክትትል ካደረገልን ኮሌጁ ይህንን አሁን የነበረው ነባራዊ ችግሮችን ቀርፎ ለወደፊቱ የተሻለ አገልግሎት ከመስጠት አቁን ሊያበቃ የሚችል አመራር ለማፍራት ሁልጊዜም ዝግጁ ነን የሚለው የዲግሪ ፕሮግራም መጀመር አለበት በሚል ካሪክለሙ ተጠናቋል። ሞጁሎቹ ተዘጋጅተዋል። መምህራን ከኛ ከራሳችንም የጎደለውን ከፌደራል ዩኒቨርሲቲ ጋር በመቀናጀት ከደብረ ማርቆስ ዩኒቨርሲቲ ጋር በመቀናጀት ለመስጠት ዝግጅታችን ተጠናቋል። የሚጠበቀው የበጀት ጉዳይ፣ የሚጠበቀው የምልመላ ጉዳይ ነው። ይህ ዲፕሎማ የፖሊስ ዲፕሎማ ፕሮግራምም ሳይቆራረጥ እንዲቀጥል ከፍተኛ ፍላጎት አለው ኮሌጁ። አሁን የቆመው ሁላችሁም እንደምታውቁት ሶስተኛ ዙር ላይ ነው። በነበረው የጸጥታ ችግር ምክንያት ቆሟል ጊዜው። እኛ ግን እንዲቆም አንፈልግም። የፖሊስ አመራር ተኪ አመራር እጅግ በጣም ያስፈልጋል። ተቋማችን በወጣት ፖሊሶች መገንባት አለበት። አዳዲስ ሐሳቦች መግባት አለባቸው። ኮንቲኒዩስሊ መቀጠል አለበት የሚል ሐሳብ ይዘን እየሰራን ነው። ከኮሚሽኑ ማኔጅመንትም ጋር እየተነጋገርን ነው። የተሻለ የጸጥታ ኃይል በመገንባት የህብረተሰቡን ደህንነት፣ የክልሉን ሰላም በመጠበቅ የአማራ ክልል ፖሊስ ኮሌጅ የድርሻውን እየተወጣ ነው። ፖሊስ ኮሌጁን ወደ ተሻለ ደረጃ ለማሳደግ ደግሞ የክልሉ ከፍተኛ አመራሮች በቅርበት አስፈላጊውን ድጋፍና እገዛ ሊያደርጉለት ይገባል በማለት ዝግጅታችንን እንቋጫለን። ቸር እንሰንብት።